ሄጂ ምን ያህል እንደደነገጥሽ አይቻለሁ። ምንም ነገር ሳትዘጋጅ ነው ይሄ ነገር የተፈጠረው። በጣም ይቅርታ፣ እኔ ማስቀድሜ ልነግርሽ ይገባ ነበር። ሀሲ፣ ምን እንደምልህ አላውቅም። ማለት እንዲህ ማድረግህን ማመን አቅቶኛል። አልገባኝም። ቆይ እንዴት እንደዚህ ታደርጋለህ? ለልጅ የሚሆን ምንም ምርጫ ስላልነበረኝ ነው። መቼ ሰሊን ያለችበትን ነገር ታውቂያለሽ። እንደ አባት ባልጨነቅ ኖሮ ያንን የማይረባ ሰውዬ ወደ ቤቴ ይዤ መጣ ይመስልሻል? አንቺ የሚሰማሽ ነገር እኔንም ይሰማኛል። ግን ይኸውልሽ፣ ልጄ እንደዚህ እንዲሆን ፈልጋ ነበር። ምክንያቱም ልጅ ድራማ መስራት ስለሚያስደስታት ነው። ምን እያልሽ ነው? እንዴት እንደዚህ ትያለሽ? ምን ነው አዚም፣ አልገባህም እንዴ? ልጅ የሚያስደስታት ብቸኛው ነገር እኔ ፊት ቆሜ እንዳሸነፈችኝ ማሳየት ብቻ ነው። አይገባህም እንዴ? ሁሌም አንድ አይነት ነገር ነው የምታደርገው። እንዴት አልተረዳትም? አልገባህም እንዴ? ምን ነሃል? ልክ ያኔ ለሰርጌ እንዳደረገችው ያደረገችው አባቴን ክልነጠቅሽኝ፣ እኔ ደግሞ ማንን እንደነጠቅኩሽ እይ ብላኝ ነበር። አሁንም እሱ ልታሳየኝ እየሞከረች ነው። ይሄ ነው አላማዋ። እንደዛ ማለት ፈልጌ አልነበረም። ይሄ ልክ ያልሆነ ነገርና ለአንተ መናገር እንዳልነበረብኝ ያው። አዎ፣ በጭራሽ ልክ አልነበረም። በጭራሽ የማይሆን ትርጉም ነው የያዘው። ሄጂ፣ ይሄውልሽ፣ በሰማሁት ነገር በጣም ነው ያፈርኩት። ሀዚም፣ በጣም ይቅርታ። ማለቴ እንደዚህ ያለ የማይሆን ነገር መናገር ፈልጌ አልነበረም። ይሄ የማይሆን ነገር ከመናገር በላይ ያንን ሰውዬ ስታዩ ልዩ ነገር እንደሚሰማሽ እኮ ነው የነገርሽኝ። የልጄን ባል ስታዩ ልዩ ነገር እንደሚሰማሽ አይደል እንዴ? ሀዚም፣ እኔ ዝም ብዬ ምንም እንኳን ትዳራችን የእውነት ባይሆንም እንኳን እኔ ባልሽ ነኝ። ይሄንን እውነታ ደግሞ ምንም ነገር አይቀይረውም። እና በሆድሽ የያሽው ልጅ አባትም እኔ ነኝ፣ አባቱ ነኝ የምትዩን ነገር በጭራሽ መቀበል አልችልም። ሄጄ፣ በጭራሽ ልቀበለው አልችልም። ግን እኮ እኔ ይኸውልህ፣ በአንድ ቤት ስንኖር መጥፎ ሁኔታ ይፈጠራል ብዬ ለማስረዳት ነበር የፈለግኩት። አዎ፣ ይፈጠራል። ከዚያ አንቺ ደግሞ እያባባሽው ነው ያለሽው። ሀዚም ውጪ፣ ሂጂ፣ ውጭልኝ፣ ውጪ። ያሲን፣ ይኸውልህ በጭንቅላት ምን እያሰብክ እንደሆነ አውቃለሁ። ግን እባክህ ትንሽ ዘና በል። ከእኔ ጋር እስከሆንክ ድረስ ያችን ሴት አታገኛትም። ስማኝ፣ አሁንም በድጋሚ ልትለያየ እንደምትሞክር አውቃለሁ። ከበፊቱ በበለጠኛን ለማስቀየም እንደምትሞክር አውቃለሁ። ግን አንተ ካጠገቤ እስካለ ድረስ እኔ የሚበልጥ ጠንካራ ሆናለሁ። ጊዜ እንደዚህ አብረን የምንሆን ከሆነ ያችን ሴት ከነ መፈጠሯ መርሳት እንችላለን። ወይዘሪ ታዘን፣ ጠዋት ማውራት አልቻለም። አሁን ግን እኔና አንቺ በጣም ብዙ የምናወራው ነገር አለ። የኔ ውድ
ይኸውልሽ አሁን አብረን እንጫወታለን። እሺ ትጫወቻለሽ? የምንጫወታ ኩኩል አይደለም። እሺ ስሚ፣ ከርሱ የተሻለ ሌላ ጨዋታ እንጫወታለን። መጀመሪያ ግን እንደምታዩ አሁን በጣም ትልቅ ቤት ውስጥ ነው ያለነው አይደል? ስለዚህ ከሰው ጋር ሰውን በጭራሽ መተሽ አታቅፊኝም። እሺ እኔ ልጅ ኦምሮ የኔ ውድ፣ ይኸውልሽ እንዲህ ነው የምንጫወተው። እንዲህ ብቻችንን ስንሆን ግን እንደፈለግሽ ልታክፊኝ ትችያለሽ፣ እንደፈለግሽ ታክፊኛለሽ። ሁሌም የምንጫወተው እንዳኩኩሉ ነው የኔ ልጅ። ይሄ ደግሞ በእኔና ባንቺ የሚቀር ሚስጥር ነው። እሺ እማዬ በድጋሚ ትመጣለች፣ እንደምመጣ ቃል እገባልሻለሁ። በጣም ነው የምወድሽ። አንቺ ግን ትወጂኛለሽ? ትወጂኛለሽ አይደል? በእኔ እቀፊኝ እንጂ እቀፊኝ። እሺ አሁን መሄዴ ነው፣ ጨዋታው ሊጀመር ነው። እሺ 1 2 3 ጨዋታው ጀምረዋል። ወይዘሮ ፋዚሌ ስለጠራችኝ ቶሎ ብዬ መጣሁ። አሁን ንገሪ፣ ምንድን ነው ችግርሽ? እየሰማሁሽ ነው። ይኸውልሽ ወይዘሮ ሰሊን፣ ባዶ ሆድሽን እንደ ምክንያት እየተጠቀምሽ አባትሽንና ያ የማይረባ ባልሽን እያሞኘሻቸው ነው። እስከ ዛሬ ምንም ሳላደርግ ዝም ብዬ ሳይሽ ቆይቻለሁ። አሁን ግን ይበቃል፣ ይበቃኛል። ካሁን በኋላ ይሄ ነገር አብቅቶለታል። ባለቤቴን ስላመጣሁ ነው ገደቤን ያለፍኩት? አዎ። ሁሉም ነገር አይቀጥልም ማለት ነው? ልክ ነሽ። እሺ ግን ምን ልታደርጊ ነው? እውነቱን ልትነግሪያቸው ነው? ተይ እባክሽን ፋዚሌት። እሺ አንቺ እውነቱን ተናገርሽና ያሲን ከዚህ ቤት ሄደ እንበል። ቆይ ስታስቢው ያሲን ከዚህ ቤት ብቻውን የሚወጣ ይመስልሻል? ያረገዘችው ከያሲን ነው ብዬ ከተናገርኩ በኋላ ልጅሽንና ያሲን እንደለያየሻቸው ማቆየት የምትችይ ይመስልሻል? እስከ መች ነው እንደለያየሻቸው ማቆየት የምትችይው? ንገሪኝ፣ እስከ መቼ ነው የምትለያያቸው? ለምን ያህል ቀን ታደርጊዋለሽ? በምን ያህል ቀን ውስጥ ነው ልጅሽና ይሄ የማይረባ የምትይው ባሌ እጅ ለእጅ ተያይዘው ከዚህ ቤት የሚወጡት? ንገሪ፣ እውነታው ሲጋለጥስ በምን ያህል ጊዜ ውስጥ ነው ተመልሰው አብሮ የሚሆኑት? ንገሪኝ እስቲ ፋሲሌት። አስቢ ውስጥ ይህንን ነገር ከግምት ውስጥ አስገብተሽዋል? አቃጣሪ! ልጅሽ በፍቅር ተሞልታ ከዚህ ቤት ስትወጣ አንቺም ከዚህ ቤት ተሰናብተሽ መውጣትሽ የሚቀር ይመስልሻል? እናማ በልጦኝ ፋዚሌት፣ ማን ማንን እንደሚፈልግ አትርሽ። እንደው አንቺን ግን ምን ላደርግሽ? ይህቺ ልጅ እንድለማመጥ አደረግሽኛ። ማትረቢ ወይ ጄ አፈርቢ። ልጄ ሁሉንም ነገር ነግሮኛል። ግን ለምን እሱ እኔ ጋር እንዳይመጣ ስትከለኪው እንደነበር ምንም ነገር አልነገረኝም። ስለዚህ አሁን ትነግርኛለሽ ማለት ነው? በይ ተናገሪ ወይዘሪት አዛን፣ ለምንድን ነው ይህን ያህል ጊዜ ከልጄ ጋር እንዳልገናኝ ያደረግሽው?
እባክሽ ንገሪ መቼ ሲሄንኑ ለምታደርግበት ምክንያት አለሽ? ቆይ ግን ለምን እንደዛ ያደረኩ ይመስልሻል? መምሰል ሳይሆን እርግጠኛ ነኝ ላንቺ ልክ አልነበረም አይደል? ቆይ ፍቅረኛሽ ተከክለኛ የጌማን ቤተሰብ ስላልነበረ ነው? በሚገርም ሁኔታ የሀብታሙ ፍቅረኛሽ በሚያሳዝን ሁኔታ አንቺ እንደምታቂው ሳይሆን የገንበኛና የምስኪን ወደሃ የከሪሜ ልጅ ነው። ግን ይሁልሽ እሱ ልትሸፍኛትሽ ይሁልሽ ምንም ነገር ብታደርጊም በልጅና በእናት መካከል መግባታች እንደዛ ማድረጋች አንቺ ደና አይደለሽም። ቆይ የምትዩ ነገር ግን እየታወቀሽ ነው? በጣም ብዙ አመት ስትፈልጊ የነበረው ልጅሽን አገኘሽው፣ አሁን ደግሞ በተራሽ እኔን ለማጥቃት መጣሽ። አልገባኝም ምንድነው ችግርሽ? ቆይ ምንድነው ችግርሽ? ይሄንን ጠብ ምን አመጣው? የኔ ጠብ ከልጄ ጠላት ጋር? ጠላት? እኔ ነኝ ጠላቱ? የፈጣሪ አለ። ይሄንን ሁሉ ነገር የምናገረው እኮ ከመሬት ተነስቼ አይደለም። እሺ አንተ ልጅ ምን ነው በሩ ተቆልፎብና? አይደለም ቆይ ወዴት ነው የምትሄደው? ሀዛን ጋር ለሁለታችሁም የማሳያችሁ ቆንጆ ነገር አዘጋጅቻለሁና ተከታይ በለም። ሀዛን ትንሽ አሟት አረፍ ብላለች። በእውነት ፈጣሪ ማራት ከባድ እንደማይሆን ተስፋ አድርጋለሁ። አይ ትንሽ የድካም ስሜት ስለተሰማኝ እረፍት ላድርግ ብላለች። የምትፈልገው ነገር ካለ ሂጅ ልጠይቃት እስኪ። የለም ልጅቷ አሟታል እረፍት ታድርግ። እሺ ጥሩ እሺ በቃ ካንተ ጋር እናውራና ምን አይነት ሰው ነሽ ግን? ልክ ልጅሽን ስታገኙ ከውስጥ ያለው ሰይጣናዊ ማንነትሽ ተገለጠ። ማንፊት እንደ መልአክ ማንፊት ደግሞ እንደ ጭራቅ መሆን እንዳለብኝ ጠንቅቄ አውቃለሁ። ልጄም ስለዚህ ነገር ማወቅ አለበት። ከጀርባው ሲፈጠር የነበረውን ነገር በጠቅላላ ያውቃል እና ደግሞ ጠላቱ ማን እንደሆነ አሁን ያውቃል። እና እንድታቂ የምፈልገው ልጄ ባንቺ ሆነ በዛ ካዲ ወንድሙ እንድታለል አልፈቅድም። ያዝን ነው ካዲ አልሽው? አንቺ አልነበርሽ እንዴ ልጅሽን ስታገኙ እንዳይቀያየሙና እንዳይጎዱ ለማድረግ ስትሞክሬ ነበረው? ያ ሁላ ነገር ቀርቶ አሁን ደግሞ ካዲ ሆነ? ምንም ነገር እያልከኝ ስላልሆነ ሐሳቤ እንድወደድከው ወስኛለሁ። አዎ ምንም አልልም። ሲናን እውነቱን ለመናገር ሌላ የምነግርህ ነገርም አለ። እንዴት ብዬ እንደምነግርህ ግን ምንም አላውቅም። ዛሬ እኮ የዞሮ ከሪሜን ሚስጥር ምን እንደሆነ ሁሉንም አውቅ ምንድን ነው ከአባዬ ጋርና ከእሷ ጋር አውርቼ ነበር እና ማወቅ ያለብኝን ነገር በጠቅላላ አውቄያለሁ። ምንድን ነው ያወቅኸው? ስለ ቤተሰባችንና ስለኛ ያለውን ነገር ነው ያወቅኩት። ስለምን ሊሆን ይችላል? ቆይ አንዴ ያቺ ሴት ምንድን ነው የነገረች? ምን ልትለኝ ትችላለች? እባክህ ወንድሜ ቀልድህን አቁም። ጥያቄ እየጠየቅኩህ ነው። ያቺ ሴት ምንድን ነው የነገረችህ? ደግሞ እኔ ምን ብዬህ ነበረ? ያቺ ሴትን እንዳትከታተላት ነግሬሃል ነበር እንዴ? የምልህን አሰማም አይደል? ምክንያቱም ያቺ ሴት ምን አስባ እንደነበር ማወቅ ስለፈለግኩ ነው። በቃ አሁንስ ገባ? ባይነግሩኝ ኖሮ ደግሞ እስከ ዛሬ ድረስ ምንም አላውቅም ነበር። እሺ አሁን ግን በስተመጨረሻ ሁሉንም ነገር አውቄያለሁ። ሁሉም ነገር ግልጽ ሆኖ። እሺ ወንድሜ ይበቃል። በቃ ሁሉን የተረዳኸውና ያወቅኸው ነገር አንዴ፣ እኔ ማወቅ የነበረብኝን ነገር አውቄያለሁ። ግን አንተ ሁሉንም ነገር ከኔ ቀድመህ ታውቅ ነበር አይደል? እና ደግሞ አንተ ከኔ ደበቅ። ወንድሜ ይኸውልህ፣ ሰሞኑን ነበር ያወቅኩት እና ካንተ አዎ ደብቄህ ነው። ነገሩን ማመን ስላቃተኝ ምን እንደሆነ ሳላረጋግጥ አልነግርህም ብዬ ነው። ለራስ ስል ነበር፣ ለአንተ በማሰብ ነው ነገሩን ሳልነግርህ የቀረሁት።
ወላጆቻችንም እኮ እንደዛ አይነት ነገር አያደርጉም ብዬ ስለማስብ ነው። ከመጀመሪያውም እንደዛ አይነት ነገር አያደርጉም ብዬ ስላሰብኩ። እሄ ደግሞ ከማዬ ጋር ምን ያገናኛል? አባዬ እንደዛ አይነት ወሳኝ የሚባሉ ነገሮችን ማለት መወሰን አይችልም አይደል? እኔ አይመስለኝም። ለዛ ነው እንደዛ ያልኩ። ለዛም ነው እንጂ ሌላ እኮ ምንም ነገር አይኖርም አይደል እንደ ወንድሜ? እሺ እሺ፣ በቃ አንተ እንርሳው። እንዴት እንዳወቅክና ለምን እንደደበከኝ አልጠይቅህም። ምንም አታስብ እሺ። ግን እባክህ ለሌላ ጊዜ የምታደርገው ነገር ውስጥ ታላቅ ወንድምህንም ቢሆን አሳትፈው እሺ? እሺ እሺ፣ እንደዛ አደርጋለሁ። ታዲያ ምን ልል ነበር የሰማኸው? ምን ነው ወይዘሮ ፋዚሌት፣ በጣም ከባድ ቀን ነበር አይደል? ሁለት የተለያዩ ቤተሰቦች በአንድ ቤት ውስጥ መኖር አይችሉም። አንቺ ነበርሽ እንደዚህ ያልሽኝ። የባለቤቴን እህትና ባሏን በአንድ ቤት ውስጥ ለማኖር በጣም ከባድ ነው አይደል? ከባድ እንደሆነማ ጥርጥር የለውም። ግን ፋዚሌት የሚደብራት ከሆነ አንቺም በዚህ ቤት ውስጥ የሚኖርሽ ነገር ከባድ ነው። ምን እያልሽ ነው? በፍጹም አልገባኝም። በፍጹም አልገባሽም። ታይ እስካሁን አልገባሽም። ስለ 500,000 ነው የማወራው። ስለ 500,000 ነው የማወራው። እና እስካሁን አልገባሽም አይደል? ያቺን እባብ ስታወሪያት እኮ ልጄም ሰምታችኋለች። ሰማችን? አዎ፣ ያቺ እባብ ለባሏ ገንዘብ ፈልጋ አገኘች። ግን በኋላ ላይ ሽምጥጥ አድርጋ መካዷ ሳይበቃ ልጄን ውሸታም አለች። ውይ ውይ! ይኸውልሽ፣ በጣም አዘንኩ። ጉዳዩ ጄሚሌን የማስከፋት ከሆነ እኔም ይከፋኛል። ታዲያ ምን ታስቢያለሽ? እና ታዲያ የአንቺን ችግር እዚህ እየሰማሁ ልቅር? እሱን ለማውራት የምትፈልጊ ከሆነ አስቆማታለሁ። እሱን ነው የምትፈልጊ? አንቺ ግን ለእኔ እሱን ማድረግ አትችይም። እሱን ማድረግ አትችይም። መቼስ እሱን ታውቂያለሽ አደለ? ያ ብድር ለማን እንደሆነ አጣሪልኝ። ያ ገንዘብ ማን ጋር እንደሄደ አጣሪ እሺ? ያቺ እባብ ከአባቷ ምንም አይነት ገንዘብ ሳትጠይቅ እንዴት 500,000 ትሰጣለች? እነዚህን ጥያቄዎች ምላሽ ትጭልኛለሽ። እና ደግሞ ባሏ ለምን ይሄን ገንዘብ እንደፈለገ ታጣሪልኛለሽ። በምላሹስ? በምላሹ ጀሚሌ ያስሚን ትሆናለች ማለት ነው። ሰውዬ እኮ ጋብቻችሁ በስምምነት እንደሆነ ስለሚያውቅ ጫፍሽን እንኳን አለካሽ። ሰውየው ትልቅ ሰው ስለሆነም እንደ ባልሽ አላየሽውም ነበረ። ግን እንዲህ አይደለም መሆን ያለበት ወይዘሮ ቤቴ። ሰውየው ምንጊዜም ወንድ ነው፣ ባልሽ ደግሞ ምንጊዜም ባል ነው። እኔ አንቺ ላይ ምንም ስልጣን የለኝም። ስለዚህ ያለውን ነገር ለባልሽ አስታውሰዋለሁ። ምንም እንኳን ጋብቻችን የእውነት ባይሆንም ባልሽ ይሄንን እውነታ ደግሞ ምንም ነገር አይቀይረው። ይሄንን አይነት ነገር ደግሞ በጭራሽ አልቀበልም። እማዬ እማዬ፣ እባክሽ እንደዚህ አትይኝ። እባክሽ የማይሆን ነገር እንዳትናገርኝ እሺ? ንግግርሽን የምቋቋምበት ምንም አቅም የለኝም። ብቆጣሽ ባልቆጣሽ ምን ልዩነት ያመጣል? እስቲ ንገሪኝ። ዋናው ችግሩ ራሱ እኮ ቤት ውስጥ ነው ያለው። በይ አሁን ሂጂና ራትሽን ብይ። መልካም ራት። ኡፍ እማዬ፣ ዛሬ ማታ እማዬ ብለሽ እንዳትጠሪኝ። ዛሬ ማታ እማዬ ብለሽ እንዳትጠሪ፣ ምክንያቱም እናትሽ እዚህ ቤት አታድርም። እንዴት? ወዴት ነው የምትሄጂው? እንደዚህ አታድርጊ። ትተሽኝ አትሄጂ። ለምን? የማይሆን ነገር አታድርጊ። በተለይ ዛሬ ምንም ነገር እንዳታደርጊ። በጣም ለብዙ ዓመት እናትሽ ነበርኩ። አዎ እናትሽ ነበርኩ። በተደጋጋሚ ምልሽን ነገር አትሰሚኝም። አየሽ አይደል? ይህ እንግዲህ አሁን ባልሽን መናገር እችላለሁ ወይስ አልችልም? ችግሬ ምን እንደሆነ ልነግረው እችላለሁ?
አልችልም። በቃ ያወረው በላ ልጅ እዚህ ቤት መኖር ጀምሯል። እንደውም ከዚህ በኋላ እዛ ጠረጴዛ ላይ አልበላም። እማዬ ዛሬ እዛ ጠረጴዛ ላይ መቅረብ አልችልም። በተለይ ደግሞ አንቺ በሌለሽበት እዛ መቀመጥ አልችልም። እባክሽ አትሂጂ። እንግዲያውስ ክፍልሽ ውስጥ ቢ ምን ችግር አለው? ይኸውልሽ ሂጂ ውዷ ሰሊን፣ ይኸውልህ ባሌ ወደ ቤታችን እንመለስ ምናምን እስከምትለው ድረስ አንቺም ክፍልሽ ውስጥ ሆነሽ ትመገቢያለሽ። ለማንኛውም ዛሬ ማታ ቤት አላድርም፣ እህትሽ ጋር ነኝ። መልካም ራት እማዬ። ምንም አትናገርም ማለት ነው? በዛ ሴትዮ ታሪክ ምክንያት አዝናሃል መሰለኝ። በጣም የሚያሳዝን ታሪክ ነው። አዎ ባሏንና ገና ያልተወለደ ልጇን አታለች። ግን በአደጋው ምክንያት ይህንን ሁሉ ዓመት ምንም ቢሆን አባቴን መውቀሷ ልክ አይደለም። ምስኪን አባታችን ይህንን የህሊና ወቀሳ ተሸክሞ ለብዙ ዓመት ኖሯል። አባዬና ህሊና ውስጥ ለውስጥ ማጉረምረምህን ብትተው ግን ጥሩ ነው ሲናን። ይሄ ከሪሜ ጉዳይ ስላበቃ በጣም ደስ ብሎኛል። ግን ይህንን ከመስማትህን በፊት ደብሮ ነበር። ትንሽ ወጣ ብዬ መጣሁ ወንድሜ። አሁንም ደብሮሃል አይደል ሲና? ወደ ጭፈራ ቤት መሄዴ ነው። እንዲህ ብሎ መጠየቅ ሳልችቶኛል፣ ግን አንዴ ብቻ ልድገምልህ። ችግር አለ? ከሀዛን ጋር ትንሽ አነስ ያለ ችግር ውስጥ ገብተን ነው። እሱን ለመርሳት ወጣ ልበል። በልቻ ወንድሜ። እዚህ ውስጥ እንዳትገባ